አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። እግዚአብሔር የፈለጋቸው እነዛ ቅዱሳን በሕይወታቸው ሙሉ እግዚአብሔርን አምነው ነው የሚንቀሳቀሱ። 46 ዓመት ሰርቶ ሲጨርስ እያንዳንዳችን ኦርቶዶክሳውያን በሕይወታችን ውስጥ ያለፈውን የመከራ ዘመን እናንተ ታውቃላችሁ። መበርታት ማለት አዎ በመልካም ሥራ ነው። የጥፋት ሥልጣን የተሰጣቸው አለ። የአቅማችንን አሻራችንን እናሳርፍ። ቆርቆሮ በሙቀት ያቃጥላል፣ በቅዝቃዜ ደግሞ ይቀዘቅዛል። ኦርቶዶክስ ተዋህዶ ተከታዮች እንዲገለገሉበት አጠቃላይ የውጭ ድምር 10,500,000 የተያዘ የነበረ ሲሆን ከእኛ ምን ይፈልጋል? አይናችን ነሽ ማርያም አንቺን አይን ኩብ የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን። የእማማ ጠቅላላ ማህበር ሳምንታዊ የዳሰሳ መርሃ ግብራችንን እነሆ ጀምረናል። በዛሬው የእማማ ዳሰሳ መርሃ ግብራችን በዚህ ሳምንት በሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር አጠቃላይ ክንውንን በተመለከተ ዳሰሳ እያደረግንላችሁ ቆይታ የምናደርግ ይሆናል። አብራችሁን ቆዩ። በቅድሚያም በዚህ ሳምንት በእማማ ጠቅላላ ማህበር የተሰጡትን የስብከት አገልግሎት እንመለከታለን። ቦሌ አራብሳ አቡነ ኪሮስ ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የወንጌል አገልግሎት ተሰጥቷል። የቅዱሳኑ ሞት በእግዚአብሔር ፊት የከበረ ነው። መዝሙረ ዳዊት 115 በቅንፍ 116 ቁጥር 15 ላይ ይህንን ኃይለ ቃል እናገኛለን። ዛሬ አቡነ ኪሮስ ረፍታቸው ነው። እግዚአብሔር የቀባቸው ያነገሳቸው ከፍ ያደረጋቸው እግዚአብሔር የፈለጋቸው እነዛ ቅዱሳን በሕይወታቸው ሙሉ እግዚአብሔርን አምነው ነው የሚንቀሳቀሱ። እንዲሁም በአዲስ አበባ ሀገረ ስብከት ጎሮ ሰፈራ ደብረ ገነት ቅድስት ኪዳነ ምሕረትና ቅዱስ ሩፋኤል ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከት አገልግሎት ተሰጥቷል። የዕለቱን ወንጌል አጠር አድርገው ያስተምሩንና በዚያው መልእክታቸውን ይቀጥላሉ። ወደ ባህታዊ ገብረ መስቀል። ሰለሞን 46 ዓመት እግዚአብሔር ደስ የሚሰኝበት እግዚአብሔርን ደስ የሚያሰኘው በጌጥ ባማረ ድንጋይ ባማረ ጌጥ ባማረ ነገር 46 ዓመት የፈጀ ለእግዚአብሔር ቤተ መቅደስ ሰራ ይላል እና 46 ዓመት ሰርቶ ሲጨርስ በጉልበቱ ተንበርክኮ እጆቹን ወደ ሰማይ አድርጎ አይኖቹን አቅንቶ እግዚአብሔር ሆይ ይህ ቤት ደስ ካሰኘ ባርክልኝ አለው። ደስ ይበላሽ ክብለ መድኃኒዓለም። ከዛ እግዚአብሔር እንዲህ አለው፣ ሰለሞን አለው ይህንን ቤት ወድጄዋለሁ አለው፣ ባርኬዋለሁ ቀድሸዋለሁ ማለው። ደስ ይበላል ቅብለ መድኃኒዓለም። ቦሌ አራብሳ ደብረ ኃይል ቅዱስ ገብርኤል እና ቅድስት አርሴማ ቤተ ክርስቲያንም የንግስ በዓል ተከብሮ ውሏል። በዕለቱም መላከ ጽዮን ፍቃዱ ጌታነ የስብከት አገልግሎት ሰጥተዋል። አባታችን ለዚህ ለተሰበሰበ ህዝበ ክርስቲያን የዕለቱን ትምህርት የበረከቱን ስራ እግዚአብሔር የገለጠሉት እንዲያደርጉ ዝቅ በባለ ትጠይቃለሁ። አህለፍከነ ማይከለ እሳት ወማይ ዋውፃይከነ ውስተ እረፍት። ይህንን ቃል የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ባለብዙ ጸጋ ባለብዙ ሀብት በሀብተ ትንቢት የተሰጠው የእስራኤል የመጀመሪያው ንጉሥ በልጅነቱ ለንግስና የተጠራ እንደ ልቤ ብሎ አምላካችን እግዚአብሔር እንደ ልቡ እንደሚያስበው እንደሚመኘው ያለ ቅንና የንስሐ ሰው ታዛዥና የቤተ መቅደሱ ቅናት የሚያቃጥለው ነቢዩ ቅዱስ ዳዊት ነው። ነቢየ እግዚአብሔር ቅዱስ ዳዊት ይህንን ቃል በመዝሙር 65 ቁጥር 12 ላይ ተናግሮታል። እንሆ ጊዜያዊ ያልሆነ ዘላለማዊ፣ ምድራዊ ያልሆነ ሰማያዊ እረፍት ሊያሰጥ የሚችል
ሊሰጥ የሚችል እግዚአብሔር ብቻ ነው። ሊያሰጥ የሚችል ሊቀ መላእክት ቅዱስ ገብርኤል ብቻ ነው። አመስግኑት እግዚአብሔርን። እነሆ እስራኤል ዘነፍስ የተባሉ ክርስቲያኖችን ነው መከራን እያቋረጡ ስቃይን እያለፉ የእግዚአብሔርን ቸርነት እየጠበቁ የእግዚአብሔርን ማዳን እየተማጸኑ የእግዚአብሔርን አጋዥነት እየለመኑ ያንን የመከራ ዘመን የተሻገሩት ክርስቲያኖች በእግዚአብሔር ኃይል ነው። እያንዳንዳችን ኦርቶዶክሳውያን በሕይወታችን ውስጥ ያለፈውን የመከራ ዘመን እናንተ ታውቃላችሁ። በሲኤምሲ መካነ ጻድቃን አቡነ ተክለ ሃይማኖትና ቅድስት ልደታ ለማርያም ቤተክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከት አገልግሎት። በርታ ሰውም ሁን። አንደኛ መጽሐፈ ነገሥት ምዕራፍ 2 ቁጥር 3 ላይ የምናገኘው ኃይለ ቃል ነው። የበረታ ሰው ብዙ ስራዎችን ለመስራት ይችላል። ልበ አምላክ ዳዊት ለልጁ ለሰለሞን በርታ ሰውም ሁን ብሎ ነበር የነገረው። ሰው ያድርገን እግዚአብሔር። አሜን በሉ። አሁን ችግሩ ሰው መሆን መጥፋቱ ነው። የበረታ ሰው ኃጢአትን ያሸንፋል። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። መበርታት ማለት አዎ፣ በመልካም ስራ ነው፣ በክፉ ስራ አይደለም። ከክፉ ስራ መራቅ ነው። ሰነፍ ሰው ስራ የለው። ያልበረታ የደከመ ሰው ራሱን ይገላል። በዚህ ሳምንት በማህበሩ ከተከናወኑ ክንውኖች መካከል በኢኦቲሲ ቲቪ የሚተላለፈው ሳምንታዊ መርሃ ግብራችን ሲሆን በዚህ ሳምንት በአዲስ አበባ ሀገረ ስብከት ፈረንሳይ ደብረ ፀሐይ ቅዱስ ጊዮርጊስ እና ቅዱስ ገብርኤል ቤተ ክርስቲያን በሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የስብከት አገልግሎት ተሰጥቷል። መምህራችን ሊቀ ትጉሃን ገብረ መስቀል ለዕለቱ የሚሆነንን ነገር ይመግቡናል። ወደ እሳቸው ቀጥታ ወስዳቸዋለሁ። ለእሳቸው ተናጋሪ አንደበትን ለእኔና ለእናንተ ደግሞ ሰሚ ጆሮ እግዚአብሔር አምላካችን ይስጠን። ያመነው አምላካችን ከሚነደው እሳት ያድነናል። ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ጀምራችሁ ሙሉን አንብቡት። የጥፋት ስልጣን የተሰጣቸው አለ፣ ደግሞ ለምሕረት ህዝብን የሚባርክ ህዝብን የሚያስደስት አገርን የሚመራ ስልጣን የተሰጣቸው አለ። ሁለት አይነት ስጦታ ነው ያለው እዛ ዓለም ላይ ያለው ነገር። በመቀጠልም በእማማ ጠቅላላ ማህበር የተሰጡትን የማስታወቂያ አገልግሎቶች በጥቂቱ እናስቃኛችሁ። የጎሮ ሰፈራ ደብረገነት ቅድስት ኪዳነ ምሕረት እና ቅዱስ ሩፋኤል ቤተክርስቲያን እንገኛለን። ደስ ይበላችሁ። እግዚአብሔርን አመስግኑ። እንግዲህ በመላው ዓለም ሆናችሁ ደግሞ የኪዳነ ምሕረት ቤተ ክርስቲያን፣ የቅዱስ ሩፋኤል ቤተ ክርስቲያን የአቅማችንን አሻራችንን እናሳርፍ። በአዲስ አበባ ሀገረ ስብከት ቡች ቦሌ አየር ማረፊያ መድኃኔዓለም እና አቡነ ዘርዓ ብሩክ ቤተ ክርስቲያን የተሰጠ የማስታወቂያ አገልግሎት። ዙሪያውን ሊሾ ይቀረናል፣ ሊሾ መደረግ አለበት። ሁለተኛ ግድግዳው ዙሪያውን ከውስጥ ታዚስ መደረግ አለበት። ይህ ቆርቆሮ በሙቀት ያቃጥላል፣ በቅዝቃዜ ደግሞ ይቀዘቅዛል። የቆርቆሮ ሙቀት ቅዝቃዜ የሚያስቀር ከውስጥ ሙሉ ፋዚስ ይደረግበታል ማለት ነው። ሌላው በማህበሩ ተዘጋጅተው በኢኦቲሲ ቲቪ ከተላለፈው መርሃ ግብራት መካከል የቅኝት መርሃ ግብር ነው። የድረሱልኝ ጥሪያችን ቢቻል በአሁኑ ዘመን ባለው በ2016 እስከ 2017 ባለው እንዲፈጸምልን ኃይላቸውንና እግዚአብሔር ከነሱ ጋር ሆኖ አጠናክረው ስራው እንዲሰራ የሚደረገውን ነገር እንዲያደርጉልን፣ ኦርቶዶክስ ተዋህዶ ተከታዮች እንዲገለገሉበት፣ ስርዓተ ቤተ ክርስቲያን እንዲነገርበት፣ ትምህርት እንዲማርበት እንዲደረግልን፣ ኃይላቸውን አሟጠው እንዲሰሩልን፣ ቸውን እንዲዘረጉልን እንለምናለን። በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የሃይማኖት እውቀት ማስፋፊያ ጠቅላላ ማህበር በዚህ ሳምንት የጠቅላላ ጉባኤው ስብሰባ አከናውኗል። አመታዊ ሪፖርትና የአመቱ እቅድና በጀትም ቀርቦ ጸድቋል። ስብሰባውን በጸሎት ከፍተው ያስጀምሩ
የጀመሩት የማህበሩ መስራችና ስራ አስኪያጅ የሆኑት ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ናቸው። አገልጋዮችህን አስባቸው፣ ባርካቸው፣ ቀድሳቸው፣ አክብራቸው። ስለ እናት ስለ ድንግል ማርያም ተማጽነናል። ስብሰባውን ያስጀመሩት የማህበሩ ስራ አስፈጻሚና የበጎ ስራ አገልጋይ የሆኑት ኢንጂነር ጤናው ዘውዱ ናቸው። እግዚአብሔር ይስጥልኝ። ያው የተሰጠን ኃላፊነት አለ። ዋናው ትልቁ ነገር ኃላፊነቱን መቀበል ሳይሆን ወደ ተግባር ማውረድ ነው። ኃላፊነቱን ወስደን ወደ ተግባር ካላመጣ ነው የህሊናም የማህበሩ ወቀሳ እንዳይመጣብን ንቆንን መሳተፍ መንቀሳቀስ አለብን የሚለውን ነገር ለመናገር ነው። አመሰግናለሁ። ሌላው በዚህ አመት የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር አጠቃላይ ሪፖርት ቀርቧል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ማህበር የሂሳብ ክንውን ሰንጠረዥ ነው። እቅድ፣ የአመት እቅድ፣ የአመት ክንውን በፐርሰንትና መግለጫ አለው። የገቢ ዝርዝሩ በባንክ ያለ ባላንስ የዞረ 268479 ከ76 ሳንቲም ነው። አንደኛ የገቢ ዝርዝሩ ከቋሚና ከእድሜ ልክ የጽዋ ማህበራት አባላት የሚገኝ ክፍያ እቅዱ 400,000 ነው። ክንውኑ 795,032 ብር ነው። በፐርሰንት 198.3% ነው። መግለጫውም አዳዲስ አባላት በመመዝገባቸውና ወራዊ ክፍያቸውን ስለከፈሉ ነው። ሁለተኛ ከምዕመናን በገቢ ማሰባሰቢያ ፕሮግራም የሚገኝ እቅዱ 7,000,000 ብር ነበር የተያዘው። ክንውኑ 4,713,751 ሲሆን በፐርሰንት ሲሰላ 67.34% ነው። ሶስተኛ ከበጎ አድራጊ በስጦታ ከሚለገስ ገቢ ሲሆን የተያዘው እቅድ 1,800,000 ነው። ክንውኑ 2,239,746 ከ90 ነው። በፐርሰንት 124.4% ሲሆን ይህም በበጎ አድራጊዎች ድጋፍ ስለጨመረ ነው። አራተኛ ለሚዲያ አገልግሎት ከሚገኝ ድጋፍ እቅዱ 600,000 ተይዞ 854,677 ብር ክንውን አሳይቷል። ይህም በፐርሰንት 142.4% ነው። አምስተኛ ከልዩ ልዩ ከሚገኝ ገቢ እቅዱ 200,000 ሲሆን ክንውኑ 483,488 ከ30 ሳንቲም ነው። ይህም በፐርሰንት 241.7% ሲሆን ከልዩ ልዩ የገቢ መጠን በመጨመሩ ነው። ወለድ 8295 ከ20 ሳንቲም ያሳያል። ጠቅላላ የገቢ ድምር 10,500,000 ሲሆን የአመቱ ክንውን 9,377,967 ከ95 ሳንቲም ነው። በፐርሰንት 89.3 ክንውን አሳያል ማለት ነው። የወጪ ዝርዝሮችን ስንመለከት የቀጥተኛ ወጪ አንደኛ ለ155 ጊዜ የስብከተ ወንጌል አገልግሎት ማካሄጃ የተያዘው እቅድ 740,000 ብር የነበረ ሲሆን የአመቱ ክንውን 582,939 ከ90 ሳንቲም ነው። በፐርሰንት 78.7%። ለአምስት መጽሐፍ፣ ለልዩ ልዩ ህትመትና ለጠቅላላ ጉባኤ ስብሰባ የተያዘው አመታዊ እቅድ 340,000 ነው። ክንውኑ 285,930 ነው። በፐርሰንት 84%። ሶስተኛ በመንፈሳዊ ኮሌጅ ለሚማሩ 18 ደቀ መዛሙርትና ለ150 አብነት ትምህርት ቤት ተማሪዎች በአመት የተያዘው እቅድ 373,000 ሲሆን ክንውኑ 345,855 ብር ነው። 92.72% ያሳያል። ጥንታዊና ታሪካዊ ለሆኑ ለ21 ገዳማትና ለ144 አድባራት የተደረገ ድጋፍ በአመት የተያዘው እቅድ 3,200,000 ሲሆን የተከናወነው 3,138,680 ነው። ይህም በፐርሰንት 98% ነው። አምስተኛ ለ600 ችግረኛ ወገኖች ድጋፍና ለ3,000 የነዳያን ግብዣ በአመት የተያዘው የወጪ እቅድ 932,000 የነበረ ሲሆን ክንውኑ 811,040 ብር ነው። በፐርሰንት 87%። ስድስተኛ ለ163 ችግረኛ ወገኖች ለሙያ ሰልጣኞች መቋቋሚያ ድጋፍ የተያዘው እቅድ 2,200,000 ነው። ክንውኑ 1,095,558 ከ40 ይህም በፐርሰንት 54.23% ነው። ለ13 ሰራተኞች ደሞዝና ጥቅማ ጥቅም የተያዘው እቅድ 1,557,000 ሲሆን ክንውኑ 1,363,400 ከ37 ሳንቲም ነው። በፐርሰንት 87.56 ነው። ለቋሚ እቃ መግዣና ለአካባቢ ልማት የሚውል የታቀደው እቅድ 152,000 ነው። ጥናትና ኦዲት ክፍያ የተያዘው እቅድ 60,000 ሲሆን ክንውኑ 10,000 ነው።
በፐርሰንት 16.66% ሲሆን በአመት አንድ ጊዜ በመሆኑ ነው። ለቢሮ ኪራይ ክፍያ በአመት የተያዘው 520 ሺህ ብር ነው። ክንውኑ 446741 ሳንቲም 85.9% ነው። ለቤት ለቤት ለዋሉ 52 አረጋውያን ድጋፍ በአመት የተያዘው እቅድ 276 ሺህ ብር ሲሆን ክንውኑ 184810 ነው። 66.9% ነው። ከታክስ ወለድ 414 ብር ከ79 ሳንቲም ያሳያል። የቀጥተኛ ወጪ እቅድ 10,170,000 ነው። ክንውኑ 8,985,852 ከ46 ሳንቲም በፐርሰንት 88.4% ነው። የአስተዳደር ወጪዎች ለአስተዳደር ወጪዎች እቅዱ የተያዘው 300,000 ነው። ክንውኑ 80,280.23 ሳንቲም ነው። 26.76% ነው። በድምር የአስተዳደር ወጪዎች 300,000 ነው። ክንውኑም 80,280.23 ነው። ፐርሰንቱ እንዳለ ነው። አጠቃላይ የወጪ ድምር 10,500,000 የተያዘ የነበረ ሲሆን ክንውኑ 9,066,132 ከ69 ሳንቲም ይሆናል። በፐርሰንት 86.34% ተከናውኗል ማለት ነው። የማህበሩ አገልጋዮች ማህበሩን በተመለከተ የተወሰኑ ሀሳቦችን አንስተዋል። ካነሱትም ሀሳቦች የተወሰነውን ተመልክተን እንመለስ። ይህንን ቀን በጣም ታሪካዊ ቀን ነው ማለት ፈልጋለሁኝ። ይህንን መርሃ ግብር አዘጋጅተው አውርደው እንዲህ እንድንገናኝ አባታችንን ይህንን መርሃ ግብር ስላዘጋጅልን ማመስገን እፈልጋለሁኝ። የሃይማኖት ብቻ እንዳልሆነ ስንነግራቸው ይህማ ምን ችግር አለን ያሉን እና በእውነት ያለውን ነገር እኔም እንዳየሁት እጄ በአካል ያረጋገጡት ነገር ስለሆነ ጥሩ ነው። ከእኛ ምን ይፈልጋል? በጣም ትኩረት ይፈልጋል። ወደ መቶ በቋሚነት መዝግበን ነበረ። አብዛኛው ደግሞ መዝግበ የሚለው ብዙ ሰው አለ። ያው ወደ 115 ወደ 120 ይሆናሉ። እነዚህ ስመዘግባቸው 60 የአልጋ ቁራኞች አሉ። በወር 300 ብርና በ15 ቀን ደግሞ በሶና ስኳር እንሰጣቸዋለን። በዚህ የእናንተ አሰባጾ ያስፈልጋል ብዬ ነው። ያው ምቀርባቸው ናቸው መዘግብኳቸው። ከዚህ በታች አካለ ስንኩነች ሕክምና ባለማግኘቷ ምክንያት ቤተሰብም ወላጅ ስለሌላት ቶሎ ሕክምና ስላላገኘች ነው ከሰባት ዓመት በላይ አልጋ ቁራኛ ሆና የነበረው እና አሁን የተደረገው ነገር ከሰራንበት ጥሩ ነው። ማህበሩም ደግሞ ያው ይህን የያዘውን እቅድ መጨረሻ ላይ ጥሩ ይሆናል ብዬ አስባለሁ። ብዙዎቹ ቤተሰብ የሌላቸው አሉ። ያው ባዶ ቤት ነው የሚኖሩት። ያች 300 ብር ምናልባት ከተቻለ ያው ቢስተካከልላቸው የሚል ነው። ደህና ትንሽ ጨመር ቢልላቸው። ሁለተኛው ደግሞ ዳይበር ይጠይቋሉ። 30ው ሰው አንዲት ቦታ ብቻ ነው ያለው። ሽሮ ሜዳ ማለት በጣም ብዙ ህዝብ ነው ያለው እና ከዚህ በፊት ሲረዱ የነበሩ አሉ፣ በቋሚነት ሲረዱ የነበሩ እነሱ ራሳቸው አሁን ይሄ በአዲሱ በወጣው መታወቂያ መሰረት አልገቡም። ገና አልተመዘገብኩም፣ ምክንያቱም ወደዛ መድረስ ስላልቻልኩ ማለት ነው። ቢያንስ ፋይሉ አናውቃቸው እነማን ናቸው ነው የሚሉ እና አንድ ፋይሉ የተመዘገቡ ሰዎችን ማወቅ ግዴታ አለብን። ሁለተኛ በየወሩ እየመጣን ስለማንዘክር እንዴት እንወቃቸው? በሙሉ የተመዘገበውን ሰው ጠርተን ለማግኘት በጣም አስቸጋሪ ነው። ግን በፍቃደኝነት የሚመጣ ሰው ነው ዋናው። የፍቃደኝነት ያላቸውን ሰዎች መርጠን እንይዛለን። በእኛ ለበረከት ነው ይሄ ነገር ጽድቅ ለህይወታችንም ያገኘንበት ነው። እዚህ ቦታ ከመጣን ጀምሮ ከ84-85 ጀምሮ ሁሌ እንግዲህ እግዚአብሔር አቆየን እስካሁን ድረስ አለን። ይሄን በረከት እንዲሳተፉ ለራሳችሁ ለህይወት ጽድቅ ነው እንጂ ለሌላ ለማንም አይደለም ለማለት ነው። እንደ ኃላፊነትም እንዲጠየቅ የራሱ የሆነ በወረቀት የራሱ የስራ ድርሻ ቢሰጠው ላለው። ምክንያቱም አንዳንዴ ድርብርብ የስራ ኮሚቴዎች አሉ። እዚህ ላይም አሁን አይተናል። ልክ እንደ ካህናቱ ወይም እንደ ሰንበት ተማሪዎች ነው የምናስተናግዳቸው፣ ስናስተናግዳቸው ማለት ነው። ለህፃናቶች እንኳን ሲመጡ አቅምሷቸው እያሉ እንዴት እነዚህ ካህናት ቤቱ ያገልግለው ምንም ሳይቀምሱ እንዴት? ሁሉም አዝነዋል። እኛ ደግሞ የተሰጠን ስራ አለ። ያ ሁሉ ዳቦ፣ ውሃ፣ ምግብ ይመጣል። ያ መድረክ መሪ ምንድን ነው የሚለው? ሁልጊዜ ዘምሩ ነው የሚለው። ህዝቡን ያተራምሰዋል። በቃ ይሄ ቦታ በጣም አደጋ ቦታ፣ በተለይ ነዳያ ማብላት ችግር የለም። ይሄ አሁን ሁሉ ድግስ ባለ ሰዓት በመጨረሻ ላይ እርሶ ህዝቡን አረጋግቶ አስቀምጠውልን እና እኛ መስተንግዶን በስርዓት ብንሰራ መልካም ነው ብዬ አስባለሁ። እያንዳንዱ ኮሚቴ ሰብሳቢ ስራውን ያስፈጽማሉ ይሰራሉ ወይ እየሰራ ነው ወይ? ያ ለማህበሩ እድገት
ለኛ ለሁላችንም ያው ሐዋርያ ተልኮ ነው ይሄ ይሄ ስብሰባ በአመት ባይሆን በየሶስት ወሩ ቢሆን በተነሱትም ሐሳብ አስተያየቶች ላይ በሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀልና በስራ አስፈጻሚዎች መልስ የሚያስፈልጋቸውን መልስ ተሰጥቶባቸዋል። ይሄ ትልቅ ማህበር ነው እንደቀላል እንዳታዩት ለዚህ ማህበር መመረጥ በእውነት ትልቅነት ነው። እኔስ ምን ላድርግ የሚለውን ነገር ነው ማሰብ ያለብን። ለምን በጓራጎትም ስራ ለመስራት ግዳማትንም ለመደገፍ ግዳም ቤተክርስቲያንም ለማነጽ ምንም ይሁን በእያቅጣጩ ምናነሳው ነገር አላማችንን የማህበሩን አላማ ለመፈጸም ትልቁ ገንዘብ ነው ገቢ ማግኘት ነው። ስለዚህ ገቢውን እንዴት እናደርጋለን የሚለውን ነገር ማሰብ ነው። ይሄን ተልኮ ይሄን ኃላፊነት ትልቅ ነውና መተኛታ ያስፈልገው ማውጣት ማውረድ አለብን የሚል እምነት አለኝ። ተገኘንበት አንድ አላማ ሁላችንም የበኩላችን ሐሳብ እየሰጠን ነው። ተላለፈውም ደካማ ጎናችንም ጠንካራ ጎናችንም ብዙ ተነጋግረናል። አሁንም ለወደፊት ያለው ካለፈው ደካማ ጎናችን ተነስተን ለወደፊት እኛ ደግሞ በጠንካራ ጎናችን አሻሽለን እንድንሰራ እንግዲህ እግዚአብሔር ፈቃዱ ይሁንልን። እነተ ለመናገር በርካታ ስራዎች ይሰራሉ። ምናልባትም ዛሬ ላይ ማህበሩ ጠቅላላ ማህበር ሲባል ለስም አይደለም የተቀየረው። ምናልባት ፋይል በደንብ ያገላጣችሁ ብታዩት ጠቅላላ ማህበር ለመባል ብዙ ነገሮች አልፎ ነው የመጣው። ሌሎች ማህበራቶች አሉ በዚህ ሌቭል ያሉ ግን ጠቅላላ ማህበር የሚለውን አላገኙት። ማህበሩ ቅና አግኝቶ በሲኖዶስ ሲሸለም ደረጃ ሲደርስ ብዙ ስራዎች ስለሰራ ነውና ይሄ ማህበር በተለያየ በመኖርበት ወይም በመንሰራበት መስራ ቤት ራሱን የቻለው ትልልቅ ስራዎች ይሰራሉ። ቅድም ኢንጂነር ግን የጠቀሰው እዚህ ጋር የሚሰራው ግን የእውነት ምናልባት ብዙ ቦታ ላይ ስንሰራ የውሸት ስራዎች ተቀምረው ይመጣሉ። እዚህ ጋር ግን የእውነት በሰው ህይወት ላይ ነው የሚሰራው። ከሶሻል ሚዲያ ጋር በተገናኘ የቀረን ነገር የለም እውነት ለመናገር ማለት ነው። በመጀመሪያ እግዚአብሔር ለዚህ ቀን ስላደረሰን ክብር ምስጋና ይድረሰው። ሚዲያን በተመለከተ የቀረበ ሐሳብ ነበር ያለው አከሄድ እንዳለበት ሊሆን ይችላል። ነገር ግን ከነበሩ ስብከቶች ላይ ኃይለ ቃሎችን ወስደን ብዙ ሰዎች ጋር እይታ እንዲኖረውና እንዲዳረስ የሚሆንበትን መንገድ የሚዲያ ክፍሉ ትኩረት ሰጥቶ ቢሰራበት። ወራይ ክፍያ የሚሰጣቸው ለአርጋ ቁራኞች 300 ብር ነው። ያ አሁን ከአለን እንተና አቋያ ሲታይ ተጨባጭ ሁኔታ ትንሽ ይከብዳል። ብዙ ነገር ሊያደርጉበት ይችላል። እኛ ግን 300 ብር በግማሽ ቀን እናጠፋን ይችላል። ያው እግዚአብሔር ስላለ እውነት ስለሚሰራ ነው። አረጋውያንን በተመለከተ ነው 55 ሰዎች በየወሩ 300 ብር ይከፍሉናል። ስለዚህ ቢያንስ አንድ 70 ሰው ብናገኝ 80 ሰው ብናገኝ ከመስከረም ልክ በአዲስ አመት ጀምሮ 400 ብር ነው የምንሰጣቸው። ለምሳሌ ልበላችሁ የታገሱናት 23 አመቱ ነው ታቅፋ እንግዲህ ራሱን ያቀም መከራዋን ነው የምታየውና እኔ ያየሁት በተቀርጾ ሲመጣ ነው። ስለዚህ እቺ ሴት 300 ብር ምን ታደርጋለች? ለምግብ ነው ለምንድን ነው? ስለዚህ በየሶስት ወሩ ሙሉ የሚያስፈልጋትን ገዝቼ ሰጣታለሁ በቋሚነት ማለት ነው። እንደገና ደግሞ በልጇ ብቻ ነበር 300 ብር መታገኝ በራሷ 600 ብር እንድታገኝ ያደረግን ማለት ነው። ሌላ ደግሞ አንድ ትልቅ እናት አሉ። እሱ ደግሞ ትልቅ ልጅ ነው ራሱን ያቀም ግን እሳቸው አሮጊት ናቸው። እሱን ይዘው ነው የሚኖሩ እንግዲህ። ስለዚህ በሳቸው በልጁም እንዲረዱ 600 ብር እንዲያገኙ ነው ያደረግናቸው። አሁን ደግሞ 800 ብር ያገኛሉ ማለት ነው። ስለዚህ እንደዛ አይነት በጣም ከባድ የሆነ አደገኛ የሆነ ነገር ሲሆን እነኚህ ሰዎች መርዳት ደግሞ በሞቱ ሰዎች ደግሞ የባሱ ደግሞ ተጠባባቂዎች አሉ። እነዛ የተጠባባቂዎቹ ደግሞ ይተካሉ ማለት ነው። የቀብር ደግሞ ማስፈጸሚያ አለ ያንን እንሰጣለን ማለት ነው። ይሄ ማህበር የሚመዘግባቸው እና የሚሄድባቸው መንገዶች አራት ናቸው። ቋሚ አባል፣ የእድሜ ልክ አባል፣ የክብር አባል፣ ተባባሪ አባል። በማስተዋቂያ በትምህርቱ ተማርከው 28000 ሙስሊም ተጠምቋል። ሰብስክራይብ ያደረገው ሁሉ አባል ነው። ወደ ኋላ የሚጎትተን ነገር ሁሉ እየተውን ያለፍነው በመሄድ ስራችንን እንሰራለን የሚል
እምነት አለኝ። እንዲሁም በሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር እቅድ ቀርቦ በጠቅላላ ጉባኤው ጸድቋል። በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የሃይማኖት ዕውቀት ማስፋፊያ ጠቅላላ ማህበር ከሐምሌ 1 2016 እስከ ሰኔ 30 2017 እቅዱ የጸደቀበት ቀን ነው ዛሬ። ክብር ለመድኃኔዓለም። አሁን በጆጆባ በደም ባጀም ግቡ በደም በደም በደም። ውድ አድማጭ ተመልካቾቻችን በማህበራችን የተከናወኑት መርሃ ግብራት እና የተሰጡ አገልግሎቶችን በተመለከተ እስካሁን ያስቃኘናችሁን ይመስል ነበር። ቻናሉን ሰብስክራይብ፣ ላይክ እና ሼር ማድረጋችሁን አትርሱ እያልን ስለተከታተላችሁን ከልብ እናመሰግናለን።